ድንጋዩንም ከመቃብር ተንከባሎ አገኙት ሉቃስ ምዕራፍ 24 ከቁጥር 2 ልዩ ትንቢታዊ አራት የክብር ቀናት ኮንፈረንስ በጄፒኤስ ቤተክርስቲያን ከፊታችን ግንቦት 12 እስከ 15 ለተከታታይ አራት ቀናት የሚቆይ የእግዚአብሔር ሰው ነቢይ ሄኖክ ግርማ በውጭ አገር የነበራቸውን የወንጌል ጉዞ አገልግሎት ለብዙዎች መፈታትና ነጻ መውጣት መጽናናት ሆኖ በድል አጠናቆ መመለስ ምክንያት በማድረግ የተዘጋጀ አር ቅዳሜና እሁድ ሙሉ ቀን ሰኞ ከ9 ሰዓት ጀምሮ ይካሄዳል። በእነዚህ አራት የክብር ቀናት እግዚአብሔር ለምድራችን ቀብቶ ያስነሳው የእግዚአብሔር ሰው ነቢይ ሄኖክ ግርማ የእግዚአብሔርን ቃል በኃይልና በስልጣን ያገለግላል። ሰው እናንተ ላይ ያስቀመጠው ገመድ ይበጠሳል። እግዚአብሔር አብላክ መስከረ በእውቀትሽ ልክ ትፈታል፣ በችሎታ ልክ ትፈታል፣ በራእይ ልክ ትፈታል። እርግጠኛ ሆኜ ነው የምነግራችሁ ዛሬ ይሄ ጉባኤ ሳይልፍ የእናንተ ነገር መራመድ ይጀምር። በተለያየ ጥያቄና እንቆቅልሽ ውስጥ ላሉ ሁሉ ይጸልያል። አስደናቂ የትንቢት ጊዜ፣ የፈውስና የታምራት ነጻ የመውጣት ጊዜ ይሆናል። የሙታን የድግም የሟል የአስማት በኢየሱስ ስም እየተወቁታው አረ ወጥቶን የተከታይ ሃይ የሶስ ለናይ እየረ ወጥቶ አዳል ሞት እንዲሁም ከተጋባዥ ዘማሪዎች ዘማሪ ፓስተር ተከሰ ጌት ይሄው መስጋናዬ ይሄው መስጋናዬ በክረደም ገልጠፈት አንድ ያለኝ ስጦታዬ ዘማሪት ኤደን እምነው ዘማሪ ይትባረክ ዓለም ዘማሪት መክሊት ማማ ዘማሪ ይሳኮር ንጉሥ የቤተ ክርስቲያን ዘማሪዎች በዘማሬ ያገለግሉናል። ስለሆነ በአዲስ አበባና አካባቢዋ የምትኖሩ ቅዱሳን በሙሉ ሁላችሁም በጌታ ፍቅር ተጋብዛችኋል። አድራሻ ከቦሌ ሩዋንዳ ወደ ሚካኤል በሚወስደው መንገድ ከጎልደን ኮፊ ቀጥሎ ባለው ሁለተኛ መታጠፊያ ላይ ያገኙናል። ይሁን አለ ሆነ። ጄፒኤስ ቲቪ ወልድ